ሰላም ሰላም እንደምን አላችሁ ተመልካቾቼ ለምለም ነኝ እንኳን በሰላም ወደኔ ቻናል መጣችሁ ዛሬም እንደተለመደው ልዩ በሆነ ስራ ተመልሻለሁ ዛሬ ይዤላችሁ የመጣሁት በኮስኮ ውስጥ ተጠብሶ የሚሸጠውን ዶሮ እንዴት አድርገን በቤታችን ውስጥ በተለያየ መልኩ ማዘጋጀት እንደምንችል ነው እንደምትወዱት ተስፋ አድርጋለሁ ከወደዳችሁ ደግሞ ልክ እንደሁሉም ላይክ ማድረጋችሁን አትርሱ አሁን እንግዲህ ወደ አሰራሩ ሄዳለሁ አብራችሁን ቆዩ እንግዲህ አሁን ስራውን የምጀምረው በዶሮ ኬክ አሰራር ነው ለዶሮ ኬክ የሚሆኑ ነገሮችን እዚህ ላይ ሁሉንም ዘርዝሬ ያስቀምጫለሁ የኮስኮ ዶሮ ብዙ ጊዜ ስትገዙ ትልቅ ነው በዛ ላይ ደግሞ ደረቱ ላይ ያለው ፓርት በጣም ጠንካራ ነውና ሊበላ ሁሉ አይችልም ወይ በሾርባ በሳንድዊች መልክ ወይ በሌላ ነገር ካልተደረገና እና ይሄንን ገዝተን በተለያየ መልኩ እንዴት አድርገን በቤታችን ውስጥ ማዘጋጀት እንደምንችል ነው ማሳያችሁ እና አሁን እንግዲህ የተወሰነውን ስጋ አንስቼ እዚህ ጋር የዶሮን ኬክ ለመስራት ስጋውን በጥቅጥቅ አድርገዋለሁ ማለት ነው በደንብ አድርጋችሁ በእጃችሁ ብትንትን ማድረግ ይኖርባችኋል ካልሆነም ደግሞ በሽንኩርት መክተፊያ በጣም በትንትን ሳይሆን በቃ ሸርከት አድርጋችሁ መክተፍ ትችላላችሁ በቢላ መጠቀም ትችላላችሁ እናንተ በሚመቻችሁ መልኩ ማለት ነው እኔ የፈለኩት በእጄ ስለነበረ በእጄ ያው እንደምታዩ በትንትን ያደረኩት ነው ያለሁት ማለት ነው በጣም በጥስጥስ እንዴ ስላልፈለኩኝ ነው ከዛም ደግሞ የሚያስፈልጉኝን ግብአቶች እዚህ ጋር ቀላቀላለሁ ማለት ነው ቅድም ያሳየዋችሁ 2 እንቁላል ነው ግን የተጠቀምኩት 3 እንቁላል ነው እናንተ ከፈለጋችሁ በሁለት ጀምሩና ከዛ ካነሳችሁ ከደረቀባችሁ ሶስተኛ መጨመር ትችላላችሁ ከዛም ደግሞ 2 የሾርባ ማንኪያ ማዮኔዝ ከዛ አብሬ በደንብ ድብልቅ አደርገዋለሁ ማለት ነው በደንብ መተዋለሁ እና እዚህ ጋር የተለያዩ ቅመሞችን እንጠቀመው ቁንደ በርበሬ ፓፕሪካ በርበሬ መጠቀም ትችላላችሁ እና ያላችሁን የምትወዱትን እናንተ ይጠቅመናል ብላችሁ የምታስቡትን ቅመም መጨመር ትችላላችሁ ፓርስሊ ሽንኩርት ይቀዩን ደግሞ የቃሪያ አይነት ስለምወደው እሱን እና ደግሞ ቺዝ አንድ ኩባያ ቺዝ ጨምሬያለሁኝ ሞzzarella ቺዝ ነው ጨመርኩትኝ ከዛ እሱን በደንብ ልቅ አደርገዋለሁ ያው ማንኪያው አላስደስስ ስላለኝ በእጄ ገብቼበታለሁኝ ከዛ እንደዚህ በደንብ ድብልቅ ስታረጉ ታቁታላችሁ በቃ በጣም ማልቀጠንም አልወፈረምም በቃ እንደምፈልገው አይነት ሆኖልኛል ይሄንን ለትንሽ ጊዜ ፍሪጅ ውስጥ ካስቀመጥኩት በኋላ አንድ 30 ደቂቃ ማለት ነው ከዛ በአይስክሪም ስኩፕ በማድረጊያው ማለት ነው ሁሉም እኩል እንዲሆኑልኝ ስኩፕ ያደረኩኝ ያስቀምጠዋለሁ ማለት ነው በእጃችሁም በማንኪያ መደረግ ይችላል የግድ በአይስክሪም ስኩምባን ማድረጊያ መሆን የለበትም በቤታችሁ ውስጥ ባለ ማለት ነው ከዛም እንደዛ ካደረኩት በኋላ እንደዚህ ጄን ዘይት እያስነካውኝ ማለት ነው ቆንጆ ቅርጽ አስይዘዋለሁ ሁሉም አንድ አይነት ቅርጽ ቆንጆ እንዲሆን ማለት ነው ከዛ ደግሞ በፒንኮ ዳርዳሩ ላይ በደንብ አድርጌ እየቀባሁኝ ለብቻው አስቀምጠዋለሁ ልጆች በጣም ነው የሚወዱት ስፔሻሊ በካቻብ እንደሰርታችሁ በካቻብ ወይም ደግሞ በራንችን በሰጧቸው በጣም ነው የሚወዱት በጣም ነው የሚጣፍጠው ማለት ነው እንደዚህ ተሰርታችሁ ራሱ ፍሪዘር ውስጥ በዚህ ብሎክ ታስቀምጡትና በሚፈልግ ጊዜ ራሱ አውጥታችሁ መጠቀም ትችላላችሁ መልኩ ራሱ አያምርም በጣም ቆንጆ ነው ቅድም ያልነገርኳችሁ ነገር ቢኖር ያው ልጆቼ ብዙ ጊዜ ሽንኩርት በጣም ስለሚጠሉ ሽንኩርቱን ትንሽ ጠበስ አድርጌዋለሁና እናንተ ምን አይነት ችግር ካለባችሁ ሽንኩርቱን ትንሽ በዘይት ጠበስ አድርጉት ከመቀላቀላችሁ በፊት ማለት ነው ይሄ ሁለት አማራጭ አለው አንደኛ እንደዚህ እንዳለ ኦቨን ውስጥም ያው መጋገሪያችሁን ዘይት በደንብ ቀብታችሁ ኦቨን ውስጥ መክተት ትችላላችሁ ከዛ ከትንሽ ጊዜ በኋላ ደግሞ መገልበጥ ይቻላል ማለት ነው ካልሆነም ደግሞ በዘይት እኔ አሁን በዘይት ነው መጥበሰው እንደዛ አድርጋችሁ መጥበስ ትችላላችሁ ማለት ነው
ያው ብዙ ዘይት አላረኩበትም፣ ግን ያው ጋዙን ቅንስ አድርጋችሁ ውስጡ ድረስ እንዲበስል ማለት ነው ጋዙን ቀንሳችሁ ማድረግ ትችላላችሁ። ካልሆነም ደግሞ እንደዚህ ከዳርና ከዳር በደንብ ብራውን ሆኖ ቀልቶባችሁ ውስጡ ያልበሰለ ከመሰላችሁ ለትንሽ ጊዜ ኦቭን ውስጥ መክተት ትችላላችሁ ማለት ነው። በኤር ፍራየር መስራት ትችላላችሁ። እናንተ በምትፈልጉት ባላችሁ በሚመቻችሁ እንደዛ አድርጋችሁ መስራት ትችላላችሁ ማለት ነው። ያው እዚህ ጋር መጥበስ ጀምሬ ያው ከጎን አስቀምጫለሁ። ከጠበሳችሁት በኋላ ደግሞ ያው ፔፐር ታውል ላይ አድርጉት ዘይቱን እንዲመጥላችሁ ማለት ነው። ጠብሳችሁትም ቢሆን ፍሪዘር ውስጥ መቀመጥ ይችላል። ሲፈለግ ኦቭን ውስጥ እያሞቁ መስጠት ይቻላል ማለት ነው። በጣም ከምትጠብቁት በላይ ነው የሚጣፍጠው። እንዲህ ስታዩት ሜቢ ቀላል ነው ልትሉ ትችላላችሁ፣ ግን ቀምሳችሁ ብትሞክሩት ሰርታችሁ ብትሞክሩት እንግዲህ አንደኛው ስራ የዶሮ ኬክ ተጠናቀቀ ማለት ነው። አሁን እንግዲህ ወደ ሁለተኛው ዙር ስራ ማለት ነው እንሄዳለን። እንግዲህ ያው እዚህ ጋር እንደምታዩት የሁለተኛውን ዙር ለመስራት ዶሮውን እንደዚህ ከትፌ አዘጋጅቻለሁ እና አሞቄዋለሁኝ። ያው ደረቱ ላይ ያለው ዶሮ ነው፣ ትንሽ ጠንከር ያለ ነው እና የሆነ ነገር ደባልቃችሁ እንደዚህ ካልበላችሁበት ጥሩ አይሆንም፣ ድርቅ ያለ ነው እና ከዛ ደግሞ እዚህ ጋር ካሮት ቀቅዬ አዘጋጅቻለሁ። ድንችና ካሮቱን አንድ ላይ አንድ ላይ ነው የቀቀልኩትና ካሮቱ ተጠንቀቁ፣ ቶሎ ነው የሚበስለው፣ ቀጭን ስለሆነ ቶሎ ነው የሚበስለውና ቀድማችሁ ለማውጣት ሞክሩት ካሮት። ከዛ በኋላ ደግሞ እዚህ ጋር እንደምታዩት የተለያዩ ነገሮች አዘጋጅቻለሁ። ቀይ ሽንኩርት ብዙ ጊዜ የድንች ሰላጣ ላይ ያጣፍጠዋል። አተር ፍሮዝን አተር ነው እና የምትፈልጉትን ቃሪያ አይነቶች ወይም ደግሞ ፓርስሊን፣ ሴላንትሮ ወይም ደግሞ ዲልን በጣም ቆንጆ ነው። ከዚህ ጋር አሴፋ ያላችሁ በቤታችሁ ውስጥ ያሉትን ነገሮች መጠቀም ትችላላችሁ። እኔ ዛሬ ሴላንትሮ ነው የምጠቀመው ያለሁት፣ በቤቴው ሴላንትሮ ስለሆነ ያለኝ ማለት ነው። ከዛ 1-2 የሾርባ ማንኪያ ማዮኔዝ እጨምራለሁኝ። ማዮኔዙን ከፈለጋችሁ ከጎን በሌላ እቃ ማለት ነው በደንብ መቀመም ትችላላችሁ። የተለያዩ የምትፈልጓቸውን ቅመሞች ጨምራችሁ ሎሚ በደንብ አድርጋችሁ ደባልቃችሁ ከዛ በኋላ እዛ መጨመር ትችላላችሁ ማለት ነው። እኔ ግን ይሄንን ምግብ የምመገበው በቆጭቆጫ ስለሆነ ቆጭቆጫ ውስጥ ደግሞ ይኸውላችሁ እንደሚታያችሁ ዜጋ ቆጭቆጮ ያዘጋጀሁት አለ። ብዙ የተለያዩ ነገሮች አሉት። ነጭ ሽንኩርት፣ ዝንጅብል፣ ቃሪያ፣ በሶ ብላ ምን ልበላችሁ ብዙ ነገሮች ስላሉት በደንብ ነው የሚያጣፍጠው። አሁን እዚህ ላይ አልደባልቀው፣ ምክንያቱም ልጆች እንዲበሉ ስለምፈልግ እንዳያቃጥላቸው ነው። ለነሱ ግን ከቀነስኩኝ በኋላ ለቆጭቆጫውን መጨመሪያ አይቀርምና ለዛ ነው ማዮኔዙን ያልቀመምኩት ማለት ነው፣ እንደዚሁ ፕሌን ያደረኩት። ስለዚህ እናንተ እንግዲህ እንደ ምርጫችሁ የምትወዱትን ቅመም እንደዚህ አድርጋችሁ መጨመር ትችላላችሁ። ከላዩ ላይም ደግሞ ሎሚ አትርሱ። ይሄንን በሳንዱች መልኩ በራፕም አድርጋችሁ በዛ ላይ ደግሞ እንደ ሰላጣ ከጎንም በሩዝም በምትፈልጉት ባዶውንም እንደፈለጋችሁ አድርጋችሁ መብላት ትችላላችሁ። በጣም ነው የሚጣፍጠው። እና ከኮስኮ የሚሸጠው ቺክን እንዴት ነው ከውስጡ በደንብ ሲዝንድ ስለማይሆን ከላይ ብስብል ስለሆነ የሚጠበሰው ከውስጥ ዶሮ ይላል እና በደንብ መቀመም በደንብ ተደርጎ በሾርባ መልኩ በተለያዩ ነገሮች መሰራት የሚፈልግ ዶሮ ነው። በጣም ርካሽ ነው፣ ግን አንዳንዴ ደረቱ ላይ ያለው ምናምን ድርቅ ይላልና ለዛ ነው።
እንግዲህ ሁለተኛውን ጨርሼ ወደ ሶስተኛው እየመጣው ነው። ይሄ ደግሞ በጣም የሚጣፍጥ የፓስታ አሰራር ነው ማሳያችሁ። በጣም እንደምትወዱት እርግጠኛ ነኝ። የፓስታውን ቀቅዬ አዘጋጅቻለሁ። ዶሮውንም ደግሞ ያው እዚህ ጋር ከታትፌ አዘጋጅቻለሁ። ሞzzarella ቺዝ፣ ይሄ ደግሞ ክሪም ኦፍ ቺክን፣ እዚህ ጋር ደግሞ የተለያዩ ቃሪያዎችና ነጭ ሽንኩርት አዘጋጅቻለሁ። ይሄ ደግሞ የፓስታ ውሃ ነው እና ስጀምር ትንሽ መጥበሻ ላይ ትንሽ ዘይት አድርጌ በጣም ትንሽ ዘይት አድርጌ ሽንኩርቱን እጠብሰዋለሁ። ሽንኩርቱን የምጠብሰው ለመመሰላችሁ ዝም ብሎ ምንም ነገር ሳይጠበስ መስራት ይቻላል፣ ሁሉም በመደባለቅ ማለት ነውና እኔ ቅድም እንደተናገርኩት ልጆቼ ሽንኩርት ለምን እንደሆነ እንጃ በጣም ባዘር ያረጋቸዋል፣ አይወዱትምና ዝም ብዬ እንደዚህ ከከተትኩት በኋላ ላይ በሉልኝ ይችላል ከቀመሱት ሽንኩርቱን ማለት ነውና ብዙ ጊዜ ሽንኩርቱን እጠብሰዋለሁኝና እንዳይሰማቸው ማለት ነው። እናንተ ምን አይነት ችግር ካለባችሁ ጠብሳችሁ መክተት፣ ካልሆነ ግን ችግር ከሌለባችሁ ግን ምንም ነገር መጥበስ አያስፈልጋችሁም። ሁሉን ነገር መደባለቅ ነው አንድ ላይ ማለት ነው። ሽንኩርቱን ከጠበስኩ በኋላ አትክልቶቹን ጨመርኩ። ከዛ እዚህ ጋር ደግሞ ክሪም ኦፍ መሽሩም 2 ካን ነው የምጠቀመው። ክሪም ኦፍ ቺክን ይቅርታ፣ የተጠቀምኩት ክሪም ኦፍ ቺክን ነው፣ ግን ክሪም ኦፍ መሽሩምን መጠቀም ትችላላችሁ ማለት ነውና እሳቱን እስከ መጨረሻው ቀንሼዋለሁኝ። እሱ ትንሽ እንዲሞቅልኝ ነው፣ ክሪም ኦፍ ቺክኑ እንዲሞቅ ነው እንጂ ወይ ለማብሰል ያደረኩት ነገር አይደለም። ልክ ከሞቀልኝና ትንሽ ለቀቅ ካለ በኋላ ጋዙን አጠፋዋለሁ። ከዛ ይሄ ደግሞ ቅድም እንዳልኳችሁ የፓስታ ውሃ ነው። ፓስታ የተቀቀለበት ትኩስ ውሃ የለም፣ በሱ ነው ማቀጣጥለው ማለት ነው። እና ትንሽ ለቀቅ እንዲል በጥበጥ አድርጓለሁ። በቃ ቀጠን ማለት ወፍራም ማትሉትም ቀጭን የማይሆን ሽሮ አሰራር የለም፣ እንደዛ ለቀቅ እንዲል ነው የምፈልገው። ከዛ እንደዚህ ለቀቅ ካለልኝ በኋላ እንዳያችሁት ዶሮውን ጎረድ አድርጌ ከተፊዋለሁኝ። እሱን እጨምርበታለሁኝ። ፓስታውን የቀቀልኩት ደግሞ ሙሉ ለሙሉ አልበሰለምና ግማሽ በስሎ ግማሹ አልበሰለም። ያው ኦቭኑ ሲከተት ስለሚበስል ብዬ ነው በደንብ ያላበሰልኩት ማለት ነው። እዚህ ላይ ደግሞ ጨውም ጨምሬያለሁ። እዚህ ላይ አልተቀረጸም፣ ያው ጨው መጨመራችሁን አትርሱ። ከዛ እንደዚህ በምታደባልቁበት ጊዜ ስታማስሉት ፓስታውን እንደምልባችሁ መዘዋወር የማይችል ከሆነና ለቀቅ ያለ ካልሆነ ውሃውን ያው ተኩሱን ውሃ የፓስታውን ውሃ እየጨመራችሁ ትንሽ ቀጠን ማድረግ አለባችሁ ማለት ነው። ምክንያቱም ፓስታው ደግሞ በደንብ ያልበሰለ ስለሆነ ኦቭን ውስጥ እንዲበስል ያው መረቅ ያስፈልገዋል። እና ትንሽ ቺዝ ጨምራለሁኝ ከላዩ ላይ ማለት ነው። በቃ ሁሉንም ደበላልቆ ኦቭን ውስጥ እንደመክተት ማለት ነው። ትንሽ በቃ ለየት የሚያደርገው ሽንኩርቷን መጥበሴ ነው፣ ያው ችግር ስላለብኝ ነው። እሱንም በጣም ነው የሚጣፍጠው። ይኸውላችሁ እንደዚህ ለቀቅ ብሎልኛል፣ ይታያችኋል። ልክ እንደ ወፍራም ሾርባ ነገር የለም፣ ለቀቅ ብሏልና እንደዛ እንዲሆንልኝ ነው የምፈልገው። እንደዚህ ከሆነላችሁ በኋላ ከዛ መጋገሪያችሁ ላይ መገልበጥ ነው ማለት ነው ሙሉ ለሙሉ። እኔ ለሁለት ሰው ስለሆነ የሰራሁት በሁለት የተለያየ ነገር ነው ያደረኩት ማለት ነው። እናንተ እንግዲህ በመጋገሪያችሁ ግልብጥ ማድረግ ነው። ከዛ ደግሞ ቺዝ ከላዩ ላይ የምትፈልጉትን የምርጫችሁን የምትመርጡትን ቺዝ ማለት ነው ለስንሳችሁ ላይ ኦቭን ውስጥ ከቱታላችሁ ለ450 ዲግሪ በ450 ዲግሪ ማለት ነው። ከዛ ሁላችሁ እንግዲህ አሁን መብሰል እየጀመረ ነው ኦቭን ውስጥ ማለት ነው። ከለሩንም እየቀየረ ነው። ከአንድ 5 ደቂቃ በኋላ እንግዲህ ምን እንደሚመስል አብረን እናየዋለን።
እንደዚህ አድርገን በተለያየ መልኩ ቆንጆ አድርገን አያችሁት እንዴት ቆንጆ እንደሆነ። በጣም ነው የሚጣፍጠው። ሰርታችሁ ሞክሩት፣ ትወዱታላችሁ። ስለ ጊዜያችሁ በጣም ነው ከልቤ የማመሰግነው። በሌላ ስራ እስከምንገናኝ ሰላም ቆዩልኝ።